የፊታችን ህዳር 29 በአገር አቀፍ ደረጃ በሶማሌ ክልል ርዕሰ መዲና ጅጅጋ ለሚከበረው 18ኛ የብሔር ብሔረሰቦች ቀን የተለያዩ ቅድመ ዝግጅቶች እየተደረጉ ነው። የከተማዋን ገጽታ ሊቀይሩ የሚችሉ መሰረተ ልማቶችን ጨምሮ ሌሎች ግንባታዎችም እየተፋጠኑ መሆናቸውን ነዋሪዎቹ ይናገራሉ። ለእንግዶች ለመዘጋጅ ነው ያለት እና ጥሩ ነገር ይመስለኛል። መንገዶች እየተሰራ ነው፣ ብዙ ነገር እየተሰራ ነው። ብዙ ቦታ እየተዘጋጀ ነው። መንገድ በዝም በዛም እየተሰራ ነው፣ እየተስተካከለ ነው። ሁሉም ቤቱንም ግቢውንም ሰፈሩን እያጸዳ ነው፣ ውብ እያረጋ ነው። በጸጥታም ረገድ መደበኛ የጸጥታ መዋቅር ከሚሰራው ባለፈ ነዋሪዎቹ ንቁ ተሳትፎን እያደረጉ ነው። ሰላም ነው። እስካሁን ድረስ ምንም የታየ ነገር የለም። ያው መንግስት በደረጃው እየጠበቀ ነው። ከፌደራል መንግስት ጋር ተያዘው በሁሉ ነገር ደረጃው በሰላም ሁኔታ እየተጠበቀ ነው። እንደ አሁን በአምስት ዓመታት ምንም ነገር የታየ ነገር ጅግጅጋ የለም። በሰላም ነው የሚታየው። ሰው ደግሞ እንደ ብሔር ብሔረሰቡ መኖር ደስተኛ ነኝ። ምንም ችግር የለም። ሁሉም መኖር አለበት። ከላይ ከላይ አይባልም። እዚህ ያው እንዳለ ህዝብ ነው የሚባለው። ምንም የጸጥታ ስጋት የለም። እኔ በግ ነጋዴ እንደመሆኑ መጠን ያው በቀበሌያችን ተደራጅተን የተለያዩ የጸጥታ እንትኖችን ስራዎችን እንሰራለን። ከቀበሌ እንትኖች ተደራጅተን ምንም አይነት የጸጥታ ስጋት እንደሌለባ ነው ጅጅጋ የምናውቀው። የምስራቁ የንግድ ኮሪደር የሆነችው ጅጅጋ ከመላው የሀገሪቱ ክፍል የተውጣጡ ዜጎች የሚኖሩባት እንደሆነች ያመለከቱት የከተማዋ ከንቲባ ኢንጂነር ዚያድ አብዲ ህብረ ብሔራዊነት ጎልቶ የሚታይባት ከተማ ነች ሲሉ ተናግሯል። ከዚህ ባለፈም ይህን ማዕከል ያደረጉ የዕለት ተዕለት የከተማዋ ክዋኔዎች ለሌሎች አቻ ከተሞች አብነት ሊሆን የሚችሉ ናቸውም ይላሉ። ኢትዮጵያ ብሔር ብሔረሰብ ሁሉም ሰው መጥቶ ማለት ሁሉም ብሔረሰብ ሆኖ መጥቶ ጅጅጋ ፍሪል መንቀሳቀስ ይችላል፣ መኖር ይችላል። ውስጥ ለውሳጁ ደግሞ ይፈቃቀዳል። በዚህም ስናይ ደግሞ ከሌሎች ከተማ ቤስት ፕራክቲስ ናት። አንድ ላይ ይኖራሉ፣ አንድ ላይ ይነገዳሉ፣ አንድ ላይ ሰላምታ ይሰራሉ፣ አንድ ላይ ልማት ይሰራሉ ማለት ነው። ከዚህ ቀደም ከተማዋ ከልማት እንቅስቃሴ ወደ ኋላ ቀርታ እንደነበር ያስታወሱት ከንቲባው አሁን ላይ የነዋሪዎችን ተጠቃሚነት ሊያረጋግጡ የሚችሉ ፕሮጀክቶች እውን እየሆኑ ነው ብሏል። ለአብነትም በውስጥ ለውስጥ መንገድ ግንባታ የተካሄደበት ርቀት ውጤት የተገኘበት ነው። በዚህም ቀድሞ ላይ የነበረውን የ17% የከተማ ውስጥ የመንገድ ሽፋን ወደ 44% ማሳደግ ተችሏል ነው ያሉት። በዓሉ የሚካሄድበት ስቴዲየምም ግንባታዎቹ እየተጠናቀቁ ናቸው። ይህንና ሌሎች ግንባታዎች ከበዓሉ ቀድሞ ለማጠናቀቅም እየተሰራ ነው ብሏል። እንደምናውቀው ታሪክ ፕሮጀክት ከተማ እየተሰራ ነው ያለው። ያ ፕሮጀክቶች ኤግዛምፕል ብንወስድ አስፋልት ሮድ አስፋልት ፕሮጀክቶች እየተሰራ ነው ያሉት ኦንጎይንግ ነበሩት፣ ግን በዚህ ዳር 9 ውስጥ ላይ ቶሎ ለመጨረስ በጣም ጥረት እያደረገ ነው ያለን። ከተማ ውበት ስናይ በጣም እየተሰራ ነው ያለው። ብዙ የተለያዩች ሚኒ ፓርኪንግ እየተሰራ ነው ያለው እና ከተማ አሁን ያስግጅቱ ወደ መጨረሻ ላይ ያለ። በተለያየ አጋጣሚዎች ወደ ከተማው የሚገቡ እንግዶች በማረፊያ አጦት ይቸገሩ እንደነበር ያስታውሱት ከንቲባው አሁን ላይ ደረጃቸውን የጠበቁ ሆቴሎችና እንግዳ ማረፊያዎች መዘጋጀታቸውን ጠቁሟል። ዋናነት ባለፉት 5 ዓመታት ለዘርፉ የተሰጠው ትኩረት ለውጤታማነቱ ትልቅ ድርሻ ነበርም። ያ እንግዳ ሲመጣ ምንም መኖሪያ ምንም ሆቴል ወይ ማረፊያ ቦታ አልነበረም። ግን አሁን ከለውጡ መንግስት በኋላ ወደ 30 የሚሆን ሆቴሎች ስታንዳርዶች ተሰርቶ ዛሬ እንግዳ መጥቶ መቀበል ይችላል ማለት ነው። ነዋሪዎቹም ከመላው ኢትዮጵያ የሚመጡ እንግዶችን ለመቀበል ከወዲሁ ተዘጋጅቷል። ጅጅጋ ቤታችሁ ነች፣ የኢትዮጵያውያን ቤት ነች። በሰላም በፍቅር ተቀብለን እናስተናግዳችኋለን። ኑልን የምንላቸው በፍቅር ሁሉም ኢትዮጵያ ብሔር ብሔረሰቦች እዚህ እንዲመጡ በሰላም እንዲከብሩ እንጠብቃለን። ለሁለተኛ ቤታቸው ነው። እንግዶቹ እንዳሁን በሁኔታው እምቱ ነው የሚኖሩ። ያ ችግር የለም። እኛ ጋር ሰላም እንዳለ ሀገሪቱ እንገልጻለን። እንደሚታየው ብዙ ነገር የታዘጋጀ ነው። መንግስትም የታዘጋጀ ነው። እንግዶች ሆቴሎችም ታዘጋጅቷል። ብዙ ነገር ታዘጋጅቷል። እንደሚታየው ጥሩ ነገር ይመስለኛል። እኔ በኩል 18ኛው የብሔር ብሔረሰቦችና ህዝቦች በዓል በፌዴሬሽን ምክር ቤት አስተባባሪነት በሶማሌ ክልል ጅጅጋ ከተማ ከህዳር 25 እስከ 29 በተለያየ ስነ ስርዓት የሚከበር ሲሆን ብዝሃነትና እኩልነት ለሀገራዊ አንድነት ደግሞ የዘንድሮ መሪ ቃል ነው።